لاتو بهاجر أكفد الجندي يا أربعة سمنتين عكسي يتكبر يمكن يرابا يلا بدروش كندمهنو يطلع يو كزيكات يا زوج دايتشن ينسان كويتا يدرجنا لنا هندمو عندي ما هبرو ساينس وين بيا هيوسكلو تاسلتاي زي عندا قابزنال كساميل تكلي سوسي بالالو كساتجوكا كويتا ندرجالن كنت أنا እንግዲህ በመጀመሪያ ለሁሉም ኢትዮጵያ ውስጥ ላሉ በላባቸው ለሚያድሩ እንኳን ለዓለም አቀፍ የሰራተኞች ቀን አደረሳችሁ ማለት ፈልጋለሁኝ አንድ ነገር እንደው የፈረንጆቹን አፍ በዋስ እዚህ ጋር earn ማድረግና deserve ማድረግ የሚሉ ሁለት ቃላቶችን በደንብ እዚህ ጋር እንድናያቸው ያደርገናል ምንድነው ብዙ ጊዜ ገና ለገና የቅጥር ኮንትራክት ስለፈረመን ብቻ ወይም የሆነ ድርጅት ውስጥ ስለተቀጠረን ብቻ ደሞዝ ምናገኝ ወይም ደግሞ የሆነ ጥቅማ ጥቅሞች ምናገኝ አድርጎ ማሰብ በብዙዎቻችን ዘንድ እየተለመደ መጥቷል ይሄኛው ዛሬ የምናከብረው የሰራተኞች ቀን አንዱ የሚያስገነዝበን ነገር በላባችን በጥረታችን በልፋታችን በመታተራችን በትጋታችን የምናገኘው አርን የምናደርገው ነገር እንዳለ ማስገንዘቢያ ነው ብያስባለሁ ይሄ ደግሞ ማለት ለፍተን ጥረን ያገኘነው ነገር ምን ጊዜም ቢሆን ጥቅሙን ቫልዩን እሴቱን በደንብ እንድንረዳው ያደርገናል ለዚህ ጥሩ ማሳያ የሚሆነው እንደው በዙሪያችን ያሉ ሎተሪ ወይም ደግሞ ውርስ ደርሷቸው መጥፊያቸው ገንዘቡ መጥፊያቸው የሆነ ባጋጣሚ ስልጣኑን ባጋጣሚ ዝናውን አግኝተው መጥፊያቸው የሆኑ ሰዎችን እንደው ጥሩ ማሳያ ይሆኑናል ያስባሉ በላባችን በጥረታችን በልፋታችን በትግላችን ያገኘነው ነገር ምን ጊዜም ቢሆን በደንብ ቫልዩን ስለምንገነዘበውና ስለምንረዳው በደንብ እኛ ህይወት ውስጥ እንዴት እንደምንጠቀምበት የትኛው የህይወታችን አካል ውስጥ ምን አይነት ለውጥ እንዲያመጣ እንደምንፈልግ ሁሉ እንድንገነዘብ ያደርገናል ስለዚህ በተለይ በስራ ላይ ላሉ ሰዎች በጥረታችን በልፋታችን በትጋታችን በመታተራችን የሚገኙ ነገሮች እሴታቸው በጣም የላቀ ነው ያንንም ያሳየናል ብያስባለሁ ምናልባት አሁን በአለም ደረጃም በአገራችንም ተጨባጭ ሁኔታ ትልቁን ኃይል ወይም ደግሞ ውጤት የሚያመጡልን ሰራተኞች ወይም ሰራተኞች በመንሰራው ስራ ሆኖ ያለ በሰራ ነው ስራ ልክ ክፍያም ሊሆን ይችላል ጥቅማጥቅም ማሞገስ ወይም ደግሞ ማብረታታት በመስሪያ ቤቱም እንዲሁም በገንዘብም በሌላም ሊሆን ይችላልና አንዳንድ መስሪያ ቤቶች ላይ አይታይም እና ይሄን እንዴት ያዩታል እንግዲህ እንደ አንድ የማህበራዊ ሳይንስ ባለሙያ እንደ አንድ ቢዝነስ እንደሚያማክር ሰው እንደ አንድም ተቀጣሪ ሰው ይሄንን ነገር ከምን መለከተዋለሁ ከውጭ የምንጠብቃቸው ሪኮግኒሽኖች ወይም ደግሞ ከውጭ የምንጠብቃቸው እነዚህ ሽልማቶች ማበረታቻዎች እነሱን ጠብቀን ከሆነ ስራዎችን የምንሰራው አጭር ርቀት ነው የምንጓዘው እዚች ወደፍ ነው የሚሆነው ጉዳያችን ማለት ነው ከማበረታቻው አያስፈልግም ይያልኩ አይደለም ልክ ነው ያስፈልጋል ማበረታቻውም ያስፈልጋል በርታ ወደፊት መባላችንን በጣም በስራችን እንድንበረታ ያደርገናል ነገር ግን መጀመሪያ መምጣት ያለበት እኛ ለራሳችን የሰጠነው ቫልዩ ምንድነው እኛ በስራው ውስጥ በተሰማራንበት የስራ መስክ ምንም ይሁን ምንም ምን ያደረግን ነው ምን አገልግሎት እየሰጠን ነው ምን ሰርቪስ እየሰጠን ነው ማንን ያገለገለን ነው ለማን ነው የምናቀርበው እሴት ያለን የሚለው ነገር እንደው እዚህ ጋር ጥሩ ምሳሌ የሚሆነው በአንድ ወቅት ናሳ መንኮራኩር ወደ ጨረቃ ሊያነጥቁ በነበረበት ወቅት በጽዳት ሰራተኛነት የምታገለግልና አንድ ሴት አንድ ሰው ጠጋ ብሎ ምን ያደረክሽ ነው ብሎ ሲጠይቃት የሰው ልጅን ወደ ጨረቃ ላመንጥቅ ነው አለች ነገር ግን መጸዳጫ ክፍል ነው የምትሰራው መታጠቢያ ክፍል ያጸዳች ነው ያለችው አንዳንድ ጊዜ ለራሳችን የምንሰጠው ግምት ለራሳችን የምንሰጠው ቫልዩ ነው በህይወታችን በስራችን ውስጥ ውጤታማ እንድንሆን የሚያደርገን ፕሮፌሽናል ራሳችንን እንቆጥራለን ወይ ጥሎብን ፕሮፌሽናል የምትለውን ሐሳብ እንደው እንደኔና እንዳንተ ኩትና ሱሪ ከረባት የሚያስረሰው ብቻ የሚመስላቸው ብዙ ሰዎች አሉ ነገር ግን ፕሮፌሽናል መሆን በተሰማራንበት የስራ መስክ ምንም ይሁን ዝቅተኛም ይሁን ከፍተኛም ይሁን አመራር ላይ ምን ይሁን የትም ይሁን በተሰራማራንበት የስራ መስክ መሻሻል መቻለን
ትላንት ነገሮቹን በፈጸምንበት ልክ ዛሬ ከሱ በተሻለ መንገድ ለማፈጸም መሞከር ነገሩን በደንብ እንደው ሌሎች ባስቀመጡት ስታንዳርድ ልክ ሳይሆን እኛ ራሳችን ስታንዳርድ ሆነን የትኛው መስራ መስክ ላይ ብንሆን ያንን ማድረግ እስከቻለን ድረስ ከሙገሳውም ከሽልማቱም ከማበረታቻውም በላይ እኛ ውስጥ የሚፈጠረው ስለስራው የሰጠነው ቫልዩ ትልቅ ዋጋ አለው ብዬ ነው ያስባለሁ። ከዚህ ጋር ተያይዞ አብረው ቢነሳ የምፈልገው ነገር ስራን መውደድ የሚለው ነጥብ አንዳንድ ሰዎች ስራቸውን ያገኙትን ስራ ይወዳሉ ወይም ደግሞ ያገኙትን ስራ ይሰራሉ። ምን ኢንካም ጄኔሬት ገንዘብ ካገኘውበት ስራ ነው ይለውጠኛል። አንዳንድ ሰው ደግሞ ባለው የስራው ፍቅር ብቻ ተመርኩዞ የሚያገኘው ነጥብ እንኳን ለነገው ያሰበ ደስተኛ ሆኖ የሚኖር ሰው አለና እንዴት ነው ስራችንን ምን ወደው የስነ ልቦና ዝግጁነቱ ምን ያህል ነው? አንድ ጥሩ አባባል አለች እዚች ጋር እኔ ራሴ በህይወቴ ውስጥ የተገበርኳት የምንወደው ነገር መስራት እስከንጀምር ድረስ የምንሰራውን ነገር መውደድ ይገባናል። ብዙዎቻችን የምንረሳው ነገር የምንወደው የሆነ የሥራ መስመር ስላለ ብቻ ወይም ደግሞ ፓሽናችን ነው ብለን እናስበው በህይወቴ ደስተኛ ያደርገናል ብለን እናስበው ነገር ስላለ ብቻ እዚህ እጃችን ላይ ያለውን ነገር እንዘነጋዋለን ፎር ግራንትድ እንወስደዋለን። መሆን ካለበት አንደኛው ነገር መሆን ያለበት አሁን የምንሰራውን ሥራ ደስተኞች ሆነን አልሆንም በምንሰራው ስራ የምንፈልገውን ያህል የህይወት ከፍታ ላይ ያደረሰንም አላደረሰንም። አሁን የምንሰራው ስራ ግን መረማመጃ ደረጃችን እንደሆነ ማሰብ ያስፈልገናል። ለነገው ለምናስበው ስኬት ለነገው ለምናስበው እንደርስበታለን እናከናውነዋለን ፈጽመዋለን በህይወታችን ውስጥ የኛ ይሆናል ብለን ለምናስበው ከፍታችን አሁን መነሻችን እንደሆነ ማሰብ ያስፈልገናል። አንዳንድ ጊዜ በህይወታችን ውስጥ የምንሄዳቸውን የህይወት መስመሮቻችንን የምናይበት የይታ መነጽሮቻችን ናቸው። ለምሳሌ ዛሬ ቀዝቀዝ ይላል አየር ንብረቱ አይደለም በዚህ ሰዓት ቲሸርት ለብሶ ይወጣ ሰው ምን ስለ አየር ንብረቱ ቢያማርር አየር ንብረቱ አይቀየርም አለባበሱን ነው ማስተካከል ያለበት እንደኔ ሸምገል ካለ ካፖርቱን ደረብ ማድረግ አለበት ማለት ነው። ልክ እንደዛ ሁሉ በህይወታችን ውስጥ የሚሰጡንን ነገሮች ከውጭ የሚመጡትን ነገሮች ማስተካከል አንችልም። እኛ ግን ለነሱ የሚኖረንን ይታና መልከታ ነው ማስተካከል የምንችለው። በስራም ላይ እንደዛ ነው። ብዙ ጊዜ ጧት ብዙ ሰዎች ከእንቅልፋቸው ነቅተው ወደ ስራቸው ሲሄዱ በጣም በድብርት በድባቴ ስሜት ውስጥ ነው የሚሄዱት። ለምን? ስራውን ስለማይወዱት። ነገር ግን ስራውን መውደድ የሚችሉበትን መንገድ ማግኘት ቢችሉ ያ መረማመጃቸው መሆን ይችላል። ምክንያቱም ስራ ማለት ደሞዝ ተከፍሎን የተለያዩ ሪሶርሶች ማቴሪያሎች ተሟልተውልን ልምድ የምንቀንስበት ትምህርት የምናገኝበት ትልቅ ትምህርት ቤት ስለሆነ እዛ የምናገኛቸውን ነገሮች ይዘን ለመጪው ለምናስበው የህይወታችን ከፍታ ልንጠቀምበት እንችላለን። ስለዚህ ምን ጊዜም ቢሆን አሁን ባለንበት የስራ መስክ ላይ በተለይ ዛሬን ሚያንድን ስንወስድ ቆም ብለን እንደው ራሳችንን እንድንገመግምበት እስካሁን ያለሁበት የስራ ህይወት ላይ ምን አይነት ተግዳሮቶች ነበሩብኝ? ምን አይነት ቻሌንጆች ነበሩብኝ? እነዛን እንዴት ልወጣቸው ይችላል ነበር? ከዛሬስ በኋላ ባለው የስራ ህይወት የካሪየር ህይወት ውስጥ ምንድነው ላስተካክልም ይችላል? ምንድነው ልቀየርም ይችላል? ብዙ ሰው በስራው እድገት እንዲያገኝ ይፈልጋል፣ ደሞዝ እንዲጨመርለት ይፈልጋል፣ ስልጣን እንዲሰጠው ይፈልጋል። ግን ከሱ የሚጠበቀው ነገር ለማሟላት ምን ያህል ፍቃደኛ ነው? ምን ጊዜም ቢሆን መምጣት ያለበት ቴብሉ ላይ ለመደራደሪያ ያቀረብኩት ነገር ምንድነው የሚለው ነገር ነው። ያንን እስካወቀን ድረስ ያንን እስከተዘጋጀን ድረስ በተለይ ደግሞ ራሳችን ላይ እስከሰራን ድረስ የምንፈልገው ነገር ማምጣት እንችላለን ብዬ አምናለሁ። ምናልባት እስካሁን ቀደም ሲልም ለማንሳት ሞክረው ነበር በተለይ ከስራ ጋር ተያይዞ አንዳንዶቹ ባቋራጭ የፈለጉት ነገር ማግኘት የሚፈልጉ አሉ። ገንዘብ ባንድ ያግንተው ቁጭ ማለት አለና እንደው ከማህበረሰብ ልማት አንጻር እንዴት ይታያል? ባቋራጭ የሆነ ደረጃ ላይ ለመድረስ ባቋራጭ ገንዘብ ለማግኘት ባቋራጭ ስልጣን ለማግኘት ባቋራጭ ዝናን ለማግኘት የሚደረግ ጥረት ይሄንን ሳስብ እኔ በተለይ አንድ ታሪክ ትዝ ይለኛል። አንዲት ባለቤቷ ጌቷ ወደ ገበያ የሚጭናት አህያ በጣም ይደክማታልና ጨው ነበር የጫናት እና ወንዝ ሲሻገሩ ሆን ብላ ወንዝ ውሃ ውስጥ ተወድቃለች። ጨው ስለሆነ ውሃው ስለሚያሟሟው ሸክም ይቀልላታል፣ ገበያ ትሄዳለች። አሁን ይችን ዘዴ በደንብ እየጠቀማት ስለመጣ ሁሌ ያንን ነገር ታደርጋለች። አንድ ወቅት ግን ከገበያ ሲመለስ
ጭነቷን ተጭና ወደ ወንዙ ጋር ስትደርስ ያው እንደለመደችው ወደ ውሃው ዘንበል ብላ ስትወድቅ ስትነሳ ሸክሙ እንደውም በጣም ይከብዳታል። ለካ ባለቤትየው ወይም ጌታዋ የጫናት ጥጥ ነበር። ውሃው ላይ ስትወድቅ ውሃው ጥጡ ውሃ ስቦ ነበር። ብዙዎቻችን በአቋራጭ ምናደርጋቸው ትግሎች እንዲህ ነው የሚያደርጉን። ምናልባት ለጊዜያዊ መፍትሄዎች ሊሰጡ ይችላሉ። ጊዜያዊ የሆኑ ለውጦችን ሊያመጡ ይችላሉ። ግን ረዘም ላለ ጊዜ ያንን ለውጥ አያመጡልንም። ታዋቂ የሆሊውድ አክተር ጂም ኬሪ የሚባል አክተር ምን ይላል እንደው ምን አለ ሰው ሁሉ ሀብታምና ዝነኛ ሆኖ በሀብትና በዝና ውስጥ የምንፈልገው የህይወት ርካታና ዝና እንደሌለ ቢያዩት ይላል። አንዳንድ ጊዜ የምና አቋራጭ መንገዱን የምንፈልገው ዝናውን ሀብቱን ወይም ደግሞ ስልጣኑን ፈልገን ሊሆን ይችላል። ነገር ግን ቆም ብለን መጠየቅ ያለብን ራሳችንን እኔ በዚህ በተሰማራሁበት የህይወት መስክ ውስጥ ለማህበረሰቤ፣ ለቤተሰቦቼ፣ ለጓደኞቼ፣ በዙሪያዬ ላሉ ሰዎች ላቀርበው የተሰጠኝ ችሎታ ምንድነው? ጉብዝናዬ ምንድነው? እሱ ላይ ፎከስ እስካደረግን ድረስ የምናስበውን ነገር ማምጣት እንችላለን ብያስባለሁ። እንደ ማህበረሰብ እንደ ሀገር እንግዲህ እንደመጨረሻ ጥያቄ እንደ ሀገር ስራ ላይ ያለን አቋም ስራ ላይ ያለን አመለካከት እንዴት መሆን አለበት? እንዴትስ ነው አሁን ባለው የኛ ሀገር ሁኔታ የስራ አመለካከታችን ወጣቱም ላይ ሊሆን ይችላል ታዳጊዎቹም ላይ ያለው የስራ አመለካከት የስራ ስነልቦና ምን ይመስላል? እንዴትስ ነው መሄድ ያለበት ብለ ያስባሉ? እንግዲህ እንደ ኢትዮጵያ ላለ መልኳ ወጣት ለሚመስል ሀገር ከ74% በላይ የህዝብ ቁጥሩ ወጣት ለሆነበት ሀገር ሁሉም ስራ ፈጣሪ መሆን አይችልም። ሁሉም የቢዝነስ ባለቤት መሆን አይችልም። ይሄ ተሳሳተ አንድ ምልከታ አለን። ሁሉም የስራ ፈጣሪ መሆን ይፈልጋል፣ ሁሉም ቢዝነስ ባለቤት መሆን ይፈልጋል። ነገር ግን ተቀጣሪዎች መኖር አለባቸው። ጥቂቶች ቢዝነሶችን ይከፍታሉ፣ ጥቂቶች የስራ ፈጣሪዎች ሆናሉ፣ አብዛኞቹ በዛ ውስጥ አብሮ በጋራ መስራት እንችላሉ። ይህንን በደንብ ታሳቢ ማድረግ ያስፈልገናል። በተለይ ዩኒቨርሲቲ የተመረቁ ወይም የሆነ ኮሌጅ ከጨረሱ በኋላ እንደው ዝም ብሎ የሚሰጥ የሆነ የቢዝነስ ወይም ደግሞ የሆነ ድርጅት ያለ የሚመስላቸውን ነገር ማቆም ያስፈልገናል ብዬ አስባለሁ። በተለይ ይህንን ለታላላቆቼ እንደ መልእክት ለታናናሾቼም እንደ ምክር እንዲሆንልኝ ይፈልጋለሁ። ምክንያቱም ሁላችንም በዛ አይደለም የምንሆነው። የሆነ ቦታ ላይ ስራ መስራት አለብን። አት ሰም ፖይንት የሆነ ልምድ መቅሰም አለብን፣ የሆነ ኤክስፒሪየንስ ማግኘት አለብን፣ የሆነ ትምህርት መማር አለብን። ያንን ማሰብ ያስፈልገናል። ስራ ላይ ላሉ ሰዎች ደግሞ እንደው በቃ ልክ ዲግሪውን ከያዝነው በኋላ ወይም የሆነ ትምህርት ከጨረስን በኋላ ማንበብና ራስ ላይ መስራትን ማቆምንም ደግሞ መተው ያስፈልጋል። ራሱ ላይ ኢንቨስት ያደረገ ሰው፣ ራሱ ላይ የሰራ ሰው፣ ራሱ ላይ ለውጥ ያመጣ ሰው ነው ከዛ በኋላ በስራውም በህይወቱም ትልቅ ለውጥ ማምጣት ይችላል ብዬ የማስበው። ስለዚህ አብዛኞቻችን እንደ ቆም ብለን ልንመለከተው፣ በተለይ በዛሬ ቀን ቆም ብለን ልንመለከተው የሚገባው ነገር እስካሁን ባለኝ የስራ ልምድ ያካበትኩት እውቀት አለ፣ ያገኘሁት ያጎለበትኩት ልምድ አለ። ነገር ግን ራሴ ላይ ምን ያህል ነው ኢንቨስት እያደረግኩ ያለሁት? ራሴን በእውቀት በክህሎት በተሰማራሁበት የስራ መስክ ብቁ ንቁ ለመሆን ምርጡ ተፈላጊው የዛ የስራ ድርሻ ተፈላጊው ሰው እኔ ለመሆን ምን እየሰራሁ ነው ራሴ ላይ የሚለውን ነገር ቆም ብሎ እያንዳንዳችን ብንጠይቅና ያንን ብንሰራ ከኛ አልፈን ሌሎችን ማብቃት እንችላለን። በድርጅታችን ውስጥ በጣም ኢምፖርታንት የሚባለው ሰው መሆን እንችላለን። የምናስባቸውን ሽልማቶች፣ ሙገሳዎች ያኔ መምጣታቸው አይቀርም። ወደድንም ጠላንም መምጣታቸው አይቀርም። ከዛም ባለፈ ደግሞ ከድርጅታችንም አልፎ ለማህበረሰቡ በጣም ጠቃሚ እንሆናለን ብዬ አስባለሁ። መልካም። አቶ ሳሙኤል እንግዲህ እዚህ ድረስ መጥተው ለሰጡን ማብራሪያ እጅግ አድርገን እናመሰግናለን። አመሰግናለሁ። እሺ፣ መልካም ቀን ይሁንላችሁ።